ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን ወደ ቻናሌ በሰላም መጣችሁ። በዛሬው ፕሮግራም አሪፍ የሆነ ጠቃሚ መረጃ ይዤላችሁ ቀርብ ያለው ቪዲዮ ላይክ፣ ሰብስክራይብ እያደረጋችሁ አብራችሁን ቆዩ። መልካም ቆይታ ይሁንላችሁ። የዛሬው አፕሊኬሽን ሁሉም ሰው ስልክ ላይ ሊኖር የሚገባው በእርግጠኝነት ከሌላችሁ ሁሉም ሰው ግዴታ ያስፈልገዋል። ይህ አፕሊኬሽን እንዴት እንደሆነ አሳያችኋለሁ። በቀላሉ ይህን አፕሊኬሽን ፕሌይ ስቶሪ ላይ ማግኘት ትችላላችሁ። ብዙ ሰው ይጠቀመዋል ብዬ አስባለሁ። ነገር ግን ደግሞ ከተጠቀማችሁት ደግሞ ውስጥ ስላሉት ነገሮች አንዳንድ ነገሮች ብዙ መረጃው ላይኖራችሁ ስለሚችል በጣም ጠቃሚ የሆነ አፕሊኬሽን ነው፣ አሳያችኋለሁ ማለት ነው። ይህ አፕሊኬሽን ከለር ኖት ይባላል። ነገር ግን ምንድን ነው ካላችሁኝ፣ ያው ተንቀሳቃሽ ደብተር ወይም እንትን ታውቃላችኋል፣ ማስታወሻ ደብተር እንደማለት ነው። ማስታወሻ ደብተር እንደማለት ነው። የፈለጋችሁትን ነገር ጽፋችሁ የምታስቀምጡበት፣ መረጃ የምታስቀምጡበት፣ ሊንክ የምታስቀምጡበት፣ በቃ መርሳት የማትፈልጉትን ነገሮች ጽፋችሁ የምታስቀምጡበት እንደ ማስታወሻ ደብተር የምትጠቀሙት ነው ስልካችሁ ላይ ማለት ነው። ግን ለየት የሚያደርገው ነገር አካውንት ታስገቡለትና ስልካችሁ በድንገት ቢሰበር ቢጠፋ አንድ ነገር ቢሆን ያ ያስቀመጣችሁት ፋይል በሌላ ስልክ ስከፍቱ ማግኘት እንዴት እንደምችሉ አድርጌ ነው አሁን ሙሉ መረጃ የማሳያችሁ ማለት ነው። ስለዚህ ሁልጊዜ ስልክ በቀያየራችሁ ሰዓት የጻፋችኋቸውን ያስቀመጣችኋቸውን ኖቶች ሁሉንም እንዲታገኙ አድርጌ ነው የማሳያችሁ ማለት ነው። አሁን አፕሊኬሽኑን ገብተን እናወርዳለን። ፕሌይ ስቶሪ ላይ ትገባላችሁ። ከገባችሁ በኋላ ከለር ኖት ብላችሁ መጻፍ ነው። እዛ ሰርች ባሩ ላይ COLOR ከለር ኖት NOTE ብላችሁ ሰርች ታደርጋላችሁ። እንግዲህ ብዙ ሊመጣላችሁ ይችላል፣ ብዙ ሊመጣላችሁ ይችላል፣ ብዙዎች አሉ። ነገር ግን ያው ሁሉም አንድ ነው ወይም አሪፍ ነው ማለት አይቻልም። ስለዚህ ይሄኛው 100 ሚሊየን ፕላስ ዳውንሎድ ያለው ነው። ይሄኛውን ይችኛዋን እያየታችሁ ይችን ዳውንሎድ እናደርጋታል ማለት ነው። እንዳልኳችሁ ባለፈው አፕሊኬሽን ስታወርዱ ወደታች ወርዳችሁ ኮመንት ወይም አስተያየት፣ ሰዎች የሰጡትን አስተያየት ማየት አለባችሁ። እኔ ከጠቆምኳቸው አፕሊኬሽኑ ችግር የለም፣ ግን በራሳችሁ አሁን አንዳንድ አፕሊኬሽን ማውረድ ስትፈልጉ ሰዎች የሰጡትን አስተያየት እንደዚህ ገብታችሁ ተመልከቱ። አሁን ይሄ እንደምታዩት አስተያየቱ አሪፍ ነው። እንደገና የሰጡትም ስታር አሪፍ ነው። እንደምታዩት ምን ሁሉም ሰው እንደወደደው ያስታውቃል። እና ኮመንቶቹን ደግሞ እየገባችሁ ማንበብ አለባችሁ። ምን አስተያየት ሰጥተዋል? አፕሊኬሽኑ መጥፎ እንደው ለስልካችሁን ወደ ሌላ ነገር የሚወስዳችሁ ከሆነ አስተያየት አርጋችሁ ወይም አይታችሁ አስተያየቱን ታወርዳላችሁ ማለት ነው። አሁን ወርዶልናል። ኦፕን እንለዋለን። ኦፕን ስትሉት በዚህ ዌልካም ቱ ከለር ኖት ይላል። ኢዚ ቱ ፎሎ ስቴፕ ባይ ስቴፕ ቱቶሪያል ይላል። ኔክስት ትሉት አላችሁ ወይም ስኪፕ ብላችሁ ትመጣላችሁ ማለት ነው። አሁን በዚህ መንገድ ይመጣላችኋል። እንግዲህ ደብተራችሁ ተከፍቷል። አንሊሚትድ የሆነ ደብተር ነው። ምን በእጃችን የምንይዘው ደብተር ገደብ አለው። 25 ሉክ፣ 50 ሉክ ምናምን ሊሆን ይችላል። ይሄ ግን ገደብ የለውም። የፈለግነውን ጽፈን የምናስቀምጥበት ነው። ሶስት ሰረዟን ነክተን ከፈለግን ይችኛዋ እዚህ የምትለውን ወደዚህ እንቀይረዋል። የኛው ላይት የሚለው ማለት አሁን ፕላስ የምትለው አነካና ቴክስት የምትለው ላይ ስንገባ እንደዚህ ይመጣልናል። ስለዚህ የፈለግነውን እንደዚህ እየጻፍን ማምጣት ነው ማለት ነው። በጣም ቀላል ነው። ከላይ ሴቭ ራይትም ስንለው ሴቭ ይሆናል፣ ይቀመጣል፣ መቼም አይጠፋም። ከፈለግን አንዱን ለይተን ሎክ ማድረግ እንችላለን። ብዙ ነገር እዚህ መስራት እንችላለን ማለት ነው። ዋናው ዓላማው ግን ፓስዋርድ ሊሆን ይችላል። ብዙ ሰዎች የሚጠፋባቸውን ፓስዋርድ ነው። ስክሪንሾት ያደረጉና ጋለሪ ላይ ያስቀምጡታል። ስልካቸው ቢሰበር ቢበላሽ ፓስዋርድ ማግኘት አይችሉም፣ የፌስቡክም የጉግል አካውንትም ማለት ነው። ስለዚህ ከዚህ ብታስቀምጡት በሚስጥራዊ አካውንት ተጨምሩለትና አሁን አካውንት እንዴት እንደምታስገቡ ላሳያችሁ። መጀመሪያ ለምሳሌ እኔ አሁን ይህ ዜሮ ነው እንደምታዩት፣ ምንም አይነት ጽሑፍ የለበትም። ነገር ግን በሌላኛው ስልኬ ላይ ይህን አፕሊኬሽን ስለምጠቀመው ተመሳሳይ አካውንት ባስገባ የጻፍኳቸው ይመጣሉ። አሁን ታያላችሁ፣ ከላይ ይችኛዋን ትነኳታላችሁ፣ ምልክት የማረግበትን ሶሪ፣ ከታች
ሶስት ሰረዟን ነው የምነኩት። ከነካችሁ በኋላ እንግዲህ ኖት ሳይን ኢን ይላል። ስለዚህ ሳይን ኢን አላረግነውም፣ አካውንት ጋር አላገናኘነውም ማለት ነው። ግዴታ አካውንት ጋር ኮኔክት ማድረግ አለባችሁ፣ ባክአፕ እንዲያደርግላችሁ ፋይላችሁ እንዳይጠፋ ማለት ነው። እሱን ስትነኩ ሳይን ኢን ዊዝ ጎግል ይላል። እሱን ትነኩታላችሁ በጎግል አካውንታችሁ። ስለዚህ ሳይን ኢን የሚለውን ይህን የማመለክትበት ትጫኑና ወደ ጎግል አካውንታችሁ ይወስዳችኋል። የእናንተን ጎግል አካውንት አንድ ትመርጡለታላችሁ። ይህ የምትመርጡለት እኔ ግን ከአሁን በፊት የምጠቀምበትን በዛኛው ስልክ ይመርጣሉ። ለእናንተ ግን አዲስ ትመርጣላችሁ። አዲስ ከሆናችሁ ለአፕሊኬሽኑ ከዚህ ከጎግል አካውንት አንዱን ትመርጣላችሁ። ግን ይህ ጎግል አካውንት የምታውቁት መሆን አለበት፣ ፓስዋርዱን ኢሜሉን የምታውቁት መሆን አለበት። ምክንያቱም ሌላ ስልክ ላይ ስትከፍቱ የማታውቁት ከሆነ ያው ላታገኙ ትችላላችሁ። ለምሳሌ እኔ ይህኛውን አካውንት ስለማውቀው ክሊክ አደረግኩት ማለት ነው። ካደረግኩት በኋላ እንግዲህ ከዛኛው ስልኬ ላይ ስለምጠቀም አንዳንድ ያስቀመጥኳቸው ጽሁፎች ይመጣሉ። አያችሁ፣ ለምሳሌ ያነኛው ስልኬ ተሰብሯል። ኤግዛምፕል፣ በዚህ በአዲሱ ስልኬ እየከፈትኩ ነው። ስለዚህ ኖቶችን አያችሁት፣ ኖቶችን አመጣልኝ ማለት ነው። ስለዚህ በዚህ መንገድ ማስቀመጥ ትችላል። ሊንክ ሊሆን ይችላል፣ የቪዲዮ የተለያዩ ሊንኮች፣ ፌስቡክ ላይ ትገቡና ያገኛችሁ ጽሁፍ ካለ ረዥም ጽሁፍ፣ ለምሳሌ አንድ ገብቼ ላሳያችሁ። ለምሳሌ አሁን ፌስቡክ ላይ እንገባና እዚህ ጋር አሁን ይሄ የሄኖክ ኃይሌ ብዙ ጊዜ እኔም የማስቀምጣቸው የሱ ጽሁፎች አሉና ከእሱ ጽሁፎች የወደዳችሁት ካለ አሁን ለምሳሌ እዚህ ስንም ቤታችን የጠቀሰው ረዝም ጽሁፍ አለ። ለማንበብ ጊዜ አታችሁ ቀስ ብዬ አነበዋለሁ ካላችሁ እንደምታዩት ረዝም ነው። ስለዚህ ምን ታደርጉታላችሁ? ጫን ብላችሁ ትይዙትና ኮፒ ይሆናል አውቶማቲካሊ በራሱ ማለት ነው። አንድ ጊዜ ጫን ብላችሁ መያዝ ብቻ ነው። ከዛ ትመጡና ከለር ኖት የሚለው አፕሊኬሽን ላይ መግባት ነው በቃ። ከዛ እንዳልኳችሁ ፕላስ የምትለዋን ቀዩን ትነኩና ቴክስት የሚላለ እሱን ትነኳላችሁ። ከዛ ጫን ብላችሁ ስትዩት ፔስት ይላችኋል። ፔስት ታደርጉታላችሁ። አየህ፣ ጽሁፉ በዚህ መንገድ ይቀመጥላችኋል። በፈለጋችሁ ሰዓት መታችሁ ማንበብ ትችላላችሁ። አይጠፋም፣ በቃ ይሄ ጽሁፍ አይጠፋም። አካውንት አላችኋል። አካውንት ስላላችሁ ቢጠፋ ስልካችሁ ቢሰበር ጽሁፉ አይጠፋም። ሌላም ነገር ማድረግ ትችላላችሁ። ሌላ ለምሳሌ አሁን ዩቲዩብ ላይ ገብታችሁ ኤግዛምፕል ነው፣ ዩቲዩብ ላይ ገብታችሁ የሆነ ቪዲዮ እያያችሁ ቪዲዮውን መጨረስ ካቃታችሁ ወይ ፊልም ሊሆን ይችላል፣ ግን እንዳይጠፋ ከፈለጋችሁ ወይም ማውረድ ካልቻላችሁ ዝም ብላችሁ ሊንኩ ብቻ ማስቀመጥ ከፈለጋችሁ ሸር የምትለዋን ይችን ፕላስ ትነኩና ሸር የሚለውን ትነኩና ወደ ከለር ኖት የሚል ያመጣላችኋል። አያት አፕሊኬሽኗ ትመጣለች። እሷን ስትነኳት ወደ አፕሊኬሽኑ ወስዳችሁ ሴቭ ይሆናል። አያችሁ፣ ሴቭ ሆነ። በፈለጋችሁ ሰዓት መታችሁ የዋን አፕሊኬሽኑ ላይ ብንገባ ተቀምጦለናል። ይሄ ነው። ይህን ስትነኩት ቀጥታ ወደ ዩቲዩብ ይወስዳችኋል። ቪዲዮውን በፈለጋችሁ ሰዓት መመልከት ትችላላችሁ። ይህን የመሰሉ ጥቅሞችን ታገኙበታላችሁ ማለት ነው። በዚህ ጉዳይ ግራ የገባችሁ ካለ በኮመንት ቦታው ላይ ማስፈር ትችላላችሁ ማለት ነው። ግልጽ የሆነላችሁ ይመስለኛል። በዚሁ አጋጣሚ አዳዲስ ከሆናችሁ እንግዲህ ቀይ ከሆነ ሰብስክራይብ አላደረጋችሁም ማለት ነው። ሰብስክራይብ ማድረጋችሁን አትርሱ። እንደዚሁም ሰብስክራይብ ያደረጋችሁ ብዙ ሰዎች ቪዲዮ ስለማይደርሳችሁ ይቺ የደወል ምልክቷ እንደዚህ ከሆነ ግዴታ ማስተካከል አለባችሁ። የመጀመሪያው ኦል የሚለው ላይ አድርጉት። ቪዲዮ ስለቅ ይደርሳችኋል ማለት ነው። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። በቀጣይ በሌላ መረጃ እስከምንገናኝ ሁላችሁንም በያላችሁበት ሰላማችሁ ይብዛ። ቻው ጓደኞች።